አሁን በዚህ ሰዓት በምሽት ያለው ድባብ ምን ይመስላል ባድዋ ድል ፕላዛ የሚለውን ደግሞ ባልደረባችን አሰግድ ኪዳነ ማርያም ሊነግረን በቀጥታ መስመር ላይ ነው የሚገኘው። እንደምናምሽታል አሰግድ፣ በአሁን ሰዓት ባድዋ ድል መታሰቢያ በፕላዛ አካባቢ ያለው ስሜት ምን ይመስላል? ጎብኚዎች ምን አሉ? ስሜቱንስ እንዴት አየው? መቀጠል ትችላለህ። አመሰግናለሁ ሰለሞን፣ እንደምን አምሽተሃል። ተመልካቾችም እንደምን አምሽታችኋል። እዚህ አድዋ ድል መታሰቢያ ዙሪያ እገኛለሁ። እንግዲህ ከምሽቱ ጀምሮ እዚህ ፒያሳ ከአራት ኪሎ ጀምሮ ፒያሳ አካባቢ ተገኝተን የምሽት ድባብ ምን ይመስላል ስንል እየቃኘን እንገኛለን ማለት ነው። እንግዲህ በዚህ አካባቢ በተለይ አድዋ ድል መታሰቢያ ከተሰራ በኋላ እዚህ አካባቢ ያለው ቦታ እጅግ ያማረ ሆኗል። ከዛ ባለፈ በኮሪደር ልማቱ ደግሞ ከአራት ኪሎ እስከዚህ ያለው ስፍራም ያማረና ለመዝናኛ ተመራጭ ስፍራ ሆኗል። ዛሬ የሳምንቱ መጨረሻ አሁን ነው። በርከት ያሉ ሰዎችም ልጆቻቸውን ይዘው ወደዚህ አካባቢ መምጣት እየተዝናኑ ይገኛል። ከጀርባዬ እንደምትመለከተው በርካታ ሰዎች ከልጆቻቸው ጋር የሳምንቱን መጨረሻ በተሻለ ሁኔታ እያሳለፉ ይገኛል። ብዙዎችንም ለማናገር ሞክረን ነበር። እንግዲህ በከተማችን ውስጥ ከቅርብ ጊዜ ወደ የተለያዩ የመዝናኛ አማራጮች እየሰፉ ይገኛል። ይህኛውም የአድዋ ድል መታሰቢያ ዙሪያ ያለው ስፍራ በተለይ የአድዋ ድል መታሰቢያ ፕላዛ አንደኛው የመዝናኛ አማራጭ ነው። በርካቶች ልጆቻቸውን ይዘው እየመጡ እየተዝናኑ ይገኛል። ከዛ ባለፈም እንግዲህ ክረምት ሲገባ ብዙ ጊዜ የምናስተውላቸው ነገሮች አንደኛው የምርቃት ስነ ስርዓት ነው። እንግዲህ ብዙዎች ከምርቃት በኋላ የፎቶ ፕሮግራም ማካሄድ ይፈልጋሉ። ይህንን ለማድረግ ወደ አድዋ ድል መታሰቢያ መጥተው የፎቶ ፕሮግራም ሲያደርጉ ያገናኘናቸው ሰዎችም በርካቶች ናቸው። ብዙዎቹ ለልጆቻችን አማራጭ የመዝናኛ ቦታ በማግኘታችን ደስተኛ ነን፣ ልጆቻችንን በየጊዜው እያመጣን ነው፣ ብዙዎች ነግረውናል፣ በቴሌቪዥን ተመልክተናል። እዚህ መተን ደግሞ ያየነው ነገር እጅግ የሚያስገረምና የሚያስደስት ነው። ቅዳሜና እሁዳችንን የሳምንት መጨረሻ ከስራ የበስራ የደከመን አእምሮ ለማሳረፍ እዚህ ተገኝተናል። ልጆቻችንን ለማዝናናት አማራጮችን አግኝተናል ሲሉ ነግረውናል ማለት ነው። እዚህ አካባቢም ከቀን ጀምሮ በተለይ ከ11 ሰዓት እና 12 ሰዓት ጀምሮ እዚህ አካባቢ ተገኝተን ነበር። ያለው ሁኔታ በጣም በርካታ ሰዎች እዚህ አካባቢ እየመጡ እየተዝናኑ ይገኛል። እኛም ይህንን ነገር መታዘብ ችለናል ማለት ነው። እንግዲህ ከነገሩ ነገር መካከል ደግሞ አንደኛው ከዚህ በፊት እንዲህ አይነት አማራጮች በከተማዋ የሉም። የኮሪደር ልማቱ ምክንያት እንግዲህ የተለያዩ የመዝናኛ አማራጮች እየሰፉ ይገኛል። ልጆችን ለማምጫ ቦታ፣ ለማጫወቻ ቦታ እንዲሁም ከሌላ ቦታ እንግዳ ሲመጣብን ጭምር ወስደን እናዝናናበት ቦታ እያገኘን ነው። ከዚህ በፊት የውጭ ሀገራትን በእንዲህ አይነት ነገር የምንመለከተው፣ አሁን ግን እዚህ በሀገራችን እንዲህ አይነት ለመዝናኛ የሚሆንና ሰዎችን ለመጋበዝ የሚመች ቦታ በማግኘታችን ደስተኛ ነን የሚል ነገር ነግረውናል ማለት ነው። እንግዲህ በከተማ በተለይ ከአራት ኪሎ ጀምሮ እዚህ አድዋ ድል መታሰቢያ ዙሪያ ያለው የእሁድ ድባብ በተለይ የምሽት ድባብ ይህንን ይመስላል። ከጀርባ እንደምትመለከቱት በርከት ያሉ ሰዎች ፎቶ በመነሳት ልጆቻቸውን በማዝናናት ጭምር እያሳለፉ ይገኛሉ ማለት ነው። በርከት ያለ ሰው ተገኝተዋል። ሰለሞን፣ እንግዲህ እዚህ አካባቢ ያለ ሁኔታ ይህንን ይመስላል።